مسحف ايوب عصارات سبات مسحف ايوب مئراف عصارات كقطر سبات سفراون بقيت اسمان بارلو زاف بيكورت دقمو ياقوتقوت زند قرنچافوم اندايالق تسفالو سروم بمدر وست بيارج گندوم بمريت وست بيموت كوها شتا يتنسا ياقوتقوت عنده اتكلت قرنچاف ياوتال زو 425 مراف 42 كقطر 5 مسماتنس بجورو بمسمات سمچي نبر اهون گن አይኔ አየችው በዚህ ጉባኤ ላይ ዛሬ ጌታ እግዚአብሔር ተናግሮኛል ቁስል ብቻ ያልቆሰለ ሰው ግን ከኢዮብ በላይ መከራ ያየ ሰው ከመከራ ወደ መከራ ከችግር ወደ ችግር ሳታገቡ ችግር አግብታችሁም ችግር ሳትወልዱም ችግር ወልዳችሁም ችግር የተወለደም ችግር ትዳራችሁም ችግር ስራችሁም ችግር ኑሯችሁም ችግር አንዳንዱ በዛ ላይ ወደ መሞት አንዳንዱ ወደ መጥፋት አንዳንዱ ወደ ክፉ ነገር እየደረሰ እየመጣ በዚህ እድሜያችሁ ደስታ ለይታችሁ የማታቁ ለረጅም ጊዜ ግን በመከራ ያለፋችሁ የቆያችሁ ሰዎች አላችሁ ለኢዮብ የቅርብ ሰዎች ጓደኞቹ እንዲህ ይላሉ قالوا ان دم لو كونه ايوب صادق نو ايوب ملكام نو قال ابونا تدارو تبتنه لجوچو موته طينا يلم حبطو طفا ايه يا يو يسو غادنيوچ طغا يالو اندي لالو بس ور يسرو حاطيات باينور نورو صادق سو اندزي ايتشغر نساغبا الىالو اغزابيهر ايوبن علام ماكرم سمونو تقطال سمونو شيطان يمطال سمونو بشتا يمطال كذا بوحالا يغوبينيالو علاله بدينغت متى مكرى عند غزي بوونه زمن يونه مكرى ايتاچو دمو قويتاچو يونه مكرى كمتى بذا محل تنفاس توزدالاچو ጋፒ ኖራን በዛ መሃል አንደኛው መከራ ትረሳለ ካንደኛው መከራ ትገገማለ አቅም ታገኛለ ግን አንዳንዴ በጣም ያስጠላው ምንድነው ካንደኛው መከራ ሳትወጣ ሌላ መከራ ያ ቁስል ሳይፈወስ ሌላ ቁስል ለዛም ወዲዮ ሲሆን ብርቱ ሰው ይደክማል ጠንካራ ሰው ይደክማል የሰራዊት ጌታ እግዚአብሔር ካረዳ በስተቀር ቆሞ ሊያጽናናችሁ የሚመከር ሁሉ ለራሱ የተረበሸ ሰው ነው እግዚአብሔር ያላሰበው ሰው ሰውን ሊያጽናና አይችልም ሰው ሊጎበኛ አይችልም ኢየሱስ ጌታ ነው ብዙዎቻችሁ ትላንትና ለሰው የምትሆኑ እናንተ ራሳችሁ አሁን ግን የብዙዎቻችሁ አቅማችሁ ተመቷል ሞራሊ ተመቷል ፋይናንስ ተመቷል ጸጋችሁ ተመቷል አቅም ተሟጧል አሁን ደግሞ ሰይጣን ዛሬ ደግሞ ሊከሳችሁ ይፈልጋል በቀኝ በኩል ቆሟል ቀኝ ምንድነው አንድ ቀረ በመትለው ጉዳይ ላይ በቀረ ነገር ላይ በጤና ላይ በጸጋ ላይ በልጆች ላይ በራእይ ላይ በቢዝነስ ላይ ሁሉ ኮ አበላሽቷል አሁን ሊያበላሽ ይፈልጋል ዛሬ ንብዩና ማውጀው ነገ የሚባለው ቀን ሳይመጣ ዛሬ የሚባለው ቀን ሳይልፍ በዛሬ ቀን ወደዚህ ጉባኤ በዚህ ጉባኤ እንድትገኙ እግዚአብሔር እንኳን ያረዳችሁ አሜን የሰራዊት ጌታ እግዚአብሔር እንኳን ያረዳችሁ አሜን ለአንዳንድ ሰዎች የምስራች መርገም የለብህም ለአንዳንድ ሰዎች የምስራች ምንም መርገም የለብሽም ኃጢአትም አይደለም የእግዚአብሔር ክብር እንዲገለጥብህ ነው አሜን በመግነያታቹ ወንጌል ይሰበካል አንዳንዴ አንፈልግ ሰዎች እንዲያቀ እንሸፍናለ ሰው እንዳይሰማ ግን እምቢ ብሎ ይወጣል አንዳንዴ እንዲያረክ
ወንድሞች እንደያቁ በሰዎች እንደያቁ ባለበት እንደያቁ ጓደኛ እንደያቁ አክስቶች እንደያቁ አማቾች እንደያቁ እምቢ ብሎ ይወጣል ይባክ ብር ቸግሮኛ የሆነ ብር ብትርስጠኝ ለማንም እንዳትናገር ያልከው ሰው ራሱ ገና አንተ ቤሳ ድርስ ለስድስት ሰው ደውሎ ነግሯል የአንዳንድ ሰው ጉዳይ አውቆ ጌታ ሰው ሁሉ እንዲያቅ ያደርጋል እንዲሰማ ያደርጋል ከእናንተ የብዙዎቻችሁን ጉዳይ ሰው አውቋል መክሰሪን አውቋል መታመምን አውቋል መዋረድን አውቋል ሰው እንደማትወር አውቋል ጫፍ ላይ እንዳለክ አውቋል ሰው ሁሉ ማይቢ ዘመዶች ማይቢ ጓደኞች ማይቢ የቸርች ሰዎች ማይቢ የእድር ሰዎች አውቋል በፊታችሁ ያቆመ ጌታ ነው የምላችሁ ዛሬ ከጌታ የሰማው አንድ ጉዳይ አለ በቅርብ ጊዜ እንዲህ ይሆናል በዋና ዋና አድባባይ የምስጋና አዋጅ ይታወጃል አሜን በዋና ዋና አድባባይ አሜን አሜን በዋና ዋና ቦታዎች አሜን አሜን የማርድክዮስን ክብር ቤት ለቤት ሳይሆን ውስጥ ለውስጥ ሳይሆን በየአደባባዩ አሜን አሜን ንጉስ ለሚወደው ሰው አሜን እንደተባለ አሜን ለረጅም አመት ምስጋና አይታችሁ ማታቁ ሰዎች ለመጀመሪያ ጊዜ የሰራዊት ጌታ እግዚአብሔር ካንተ ጋር እንዳለክ አሜን ከዚህ በኋላ መቆም እንደምትችል አሜን ከዚህ በኋላ እንደምታገለግል አሜን ከዚህ በኋላ አባት እንደምትሆን አሜን ከዚህ በኋላ እናት እንደምትሆኝ ለልጆችሽ ማረፊያ እንደምትሆኝ አሜን እግዚአብሔር በቅርቡ ያሳያችኋል አሜን እግዚአብሔር በቅርቡ ይጎበኛችኋል አሜን እግዚአብሔር በቅርቡ ያስባችኋል አሜን ሃሌሉያ ቁጭ በሉልኝ ማርድክዮስ አይሁድ ነው እግዚአብሔር ማርድክዮስን ከጎበኘ በኋላ የዛ ከተማ ሰዎች ከዛ ከተማ ሰዎች ብዙዎች አይሁድ ለመሆን ተጣጣሩ እንደ ድንገት የሰራዊት ጌታ እግዚአብሔር 3 ወር ባልሞላ ጊዜ ውስጥ በሰፊው ይጎበኛቸዋል ዛሬ ከጌታ እርቆ ያለው ያንተ ቤተሰቦች ባንተ ምክንያት ወደ ጌታ ይመጣሉ አሜን ሰብኪ አይደለም ትንብት ተናግሪ አይደለም አውርቲ አይደለም አሜን ህይወቱ ከዚህ በኋላ ወንጌል ይሆናል አሜን ያንተ ህይወት ራሱ ወንጌል ይሆናል አሜን አታወሳሰቡ አታወሳሰቡ ወንጌል ድንጋይ አይደለም ወንጌል ህይወት መናገር ነው ከዛሬ ጀምሮ ህይወቱ ራሱ ወንጌል ይሆናል አሜን ህይወትሽ ወንጌል ይሆናል አሜን በመክንያትሽ ወንጌል ይሰበካል አሜን እግዚአብሔር አደረገለት ይባላል አሜን እግዚአብሔር ፈወሰ ይባላል አሜን አረ በቅርብ ጊዜ እንዴት ይባላላችሁ አሜን ለመሆኑ እንዴት ተፈወስክት ይባላል አሜን ጌታ ኮኖስ የምትይድረስ አሜን ጌታ ኮኖስ የምትይድረስ አሜን እግዚአብሔር ያደርግላችኋል አሜን ሃሌሉያ አሜን እስቲ አሜን በብዙዎቻችሁ ላይ ሰይጣን መጥፎ ነው እናንተ ይችላችኋል ጊዜያን ባህል ተነስቶ ባህል መቋቋም ሁሉ አቅቷል እኔ ዛሬ የማወራው አንድ ነገር አለ እኔ አምላክ እግዚአብሔር ያንተ አምላክ እንደሆንኩ እስራኤል ሁሉ ያውቅ ዘንድ ከዚህ ቀን ጀምሮ አሜን አሜን አንተና ያንተን ጉዳይ አሜን ከፍ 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 አደርጋለሁ አሜን እኔ አባት እግዚአብሔር ያንተ አባት እንደሆንኩ አጎቶችም ይወቁ ዘንድ ወንድሞችም ይሰሙ ዘንድ መስሪያ ቤቶችም ይወቁ ዘንድ ባልሽም ይወቁ ዘንድ ዛሬ የሚያላግጥ ሁሉ ይሰሙ ዘንድ እኔ አባት እግዚአብሔር አንተም አውቀኛ እነሱ እስከሚያውቁ ድረስ በእስራኤል ሁሉ አይን ከዛሬ ቀን ጀምሮ ከፍ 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 አደርጋለሁ እጀምራለሁ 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 አሜን ቁጭ በሉ ሃሌሉያ ዛሬ እንዲህ ልበላችሁ ብቻ እግዚአብሔር ካንተ ጋር ይሁን አሜን
ጨርሻለሁ ብቻ እግዚአብሔር ካንተ ጋር ይሁን አሜን ንጋር ግን ብቻ እግዚአብሔር ካንተ ጋር ይሁን ብቻ እግዚአብሔር ካንተ ጋር ይሁን ድገሙነ ብቻ እግዚአብሔር ካንተ ጋር ይሁን ብቻ እግዚአብሔር ካንተ ጋር ይሁን በዚህ በሁሉ ችግር በዚህ በሁሉ መከራ በዚህ በሁሉ በማይመች ነገር ዛሬ እንደዚህ ብየነ ማሳሰባችሁ በርግጥ ዛሬ ለብዙዎቻችሁ ትንቢት አይን ነገርም ይፈጸማል አሜን ከነቢይ እንትና በኩል የሰማው ይፈጸማል አሜን ከሐዋርያ እንትና በኩል ይፈጸማል አሜን በራእይ ያያችሁ ይፈጸማል አሜን በስልክ ሪከርድ ያደረከው ይፈጸማል አሜን በመስራ ያስከው ይፈጸማል አሜን የኤረጅም አመት ይፈጸማል አሜን የሰራዊት ጌታ እግዚአብሔር እንደሞደ እኔ አምናለሁ ከዚህ ጫፍ ጀምሮ የምስራች አሜን አሜን ከዚህ ጫፍ ጀምሮ የምስራች አሜን አሜን እዚህም ያላችሁ የምስራች አሜን አሜን እዛም ያለው አንተ ራስህ የምስራች የሰማው ትንቢት ሁሉ ይፈጸማል አሜን እግዚአብሔር ይጎበኛል አሜን አረ ሆኖ ታገኛለህ አረ አልቆ ታገኛለህ አረ ነገር ይፈጸማል አሜን ሃሌሉያ ሌላ ተካባሽ ፕሮቶኮባሲ አሜን ኢየሱስ ጌታ ነው አሜን ለአንዳኑ ቅርንጫፉ ወርቋል ስሩ ተቆርጧል ነገር ሁሉ ደርቋል ታስፋቹ የለም የምትጎደ የለም ወደዚህ ወደዚህ ሁሉ የለም ነገር ሁሉ በስብዟል ተበላሽቷል ዛሬ ከጌታ ሰምቼ ያለው እንዲህ ይሆናል ከውሃ ሽታ የተነሳ ነገር ድጋሜ ይቆጠቁጣል አሜን ከውሃ ሽታ የተነሳ ነገር ድጋሜ ይቆጠቁጣል አሜን ከመንፈስ ቅዱስ የተነሳ ነገር ድጋሜ ህይወት ያገኛል አሜን ድጋሜ ህይወት ያገኛል አሜን ኢየሱስ ጌታ ነው አሜን እኛ እንዴት ሰው ይታየኛል ሽማግሌዎች አባቶች በየመንገድ ዳር ወንበር አስቀምጠው ያንተን ደስታ ለማየት እየናፈቁ አገኛለሁ እንዴት ጉዳይ ይታየኛል የከተማ ካንቲባዎች የሀገር ካንቲባ ማሪዎች እናንተና እናንተና አረ ዋና ዋና ሰዎች ገና እያጀቡ ይቀበሉሃል እስኪ ቀኝ ከፈር ግን አንድ ቻንስ አለኝ አንድ ቻንስ አለኝ አንድ ቻንስ አለኝ አንድ ቻንስ አለኝ አንድ ቀን አለች አንድ ቀን አለች አንድ ወቅት አለች አንድ ወቅት አለ አንድ ጊዜ አለ አንድ ጊዜ አለ ልጸልይላችሁ ወይ ከዜሮ መጀመር ይቻላል አሜን ከዜሮ መጀመር ይቻላል አሜን ህይወት አላችሁ ትንፋሽ አላችሁ ትንፋሽ አላችሁ ህይወት ላለው ሰው አማራጭ አለ አሜን ህይወት ላለው ሰው ቻንስ አለ አሜን ድጋሜ ታገለግላለህ አሜን ድጋሜ ትቆማለህ አሜን ድጋሜ ትረግጣለህ ድጋሜ ትሄዳለህ አሜን ከዛሬ ማታ ጀምሮ አይደገምም አሜን ከዛሬ አይደገምም አይደገምም ለክሶ አይደገምም ጭንቅ አይደገምም እሰን አይደገምም እሰን አይደገምም ሃሌሉያ ድገሙና አይደገምም እሰን አይደገምም በፊታችሁ ያቆመ ጌታ ነው ማለትም እየሰማው ያለው አንድ ነገር አለ አሜን ዛሬ ማታ እንዲህ ይሆናል ለብዙዎቻችሁ ለህይወቱ የማይመች አሮጌ መዝገብ ይዘጋል አሜን አዲስ መዝገብ ይከፈታል አሜን የሚመታ ይመታል አሜን የሚጀመር ይጀመራል የሚሆን ይሆናል ይሄን ቃል እየሰማችሁ ደማችሁ ይቀየራል አሜን ዳብዳቤው ይገለበጣል አባጅ ይገለበጣል ክሳራው ይነሳል ምርኳችሁ ይመለሳል ነገር ተቀየረ ምርኮ ተመለሰ ጸጋ ያገኛችኋል አሜን እኚህ ከፈርግና ከዋሽታ የተነሳ ዋሽታ የተነሳ ድገሙና ከዋሽታ የተነሳ ከዋሽታ የተነሳ ይሄ ነው ምስጥሩ አሜን ማንንም የለም እንዳትል አንተ ሁሉ ያንተ ይሆናል አሜን እስኪ አንድ ዘርጋ እንደዚህ ይጀምር ዛሬ አንድ የማረው ነገር አለ አሜን ከዚህ በኋላ ነገር እየተበላሸ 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 አይሄድም አሜን ከዚህ በኋላ ህይወት ያገኘ ይሄዳል አሜን ህይወት ያገኘ ይሄዳል አሜን አቅም ታገኛላችሁ አሜን ጉልበት ታገኛላችሁ አሜን አቅም ታገኛላችሁ አሜን ይሄን ብቻ አይደለም እስከ ዛሬ ያሳረፉ አሁን ታሳርፋለህ አሜን እስከ ዛሬ ያሳረፉኝ በልስ እስከ ዛሬ ያሳረፉ አሁን እኔ ያሳርፋቸዋለሁ አሁን እኔ ያሳርፋቸዋለሁ ከዛሬ ጀምሮ ወንድሞችን ታሳርፋለህ አሜን አባትን ታሳርፋለህ አሜን ባለቤትን ታሳርፋለህ ልጆችን ታሳርፋለህ ቸርችን ታሳርፋለህ ከተማን ታሳርፋለህ አሜን ለማንም ሸክም አትሆንም አሜን እስኪ ለማንም ሸክም አልሆንም በሳንተ ለማንም ሸክም አልሆንም ኢየሱስ ጌታ ነው አሜን ቁጭ በለሳንተ ሃሌሉያ አሜን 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 ማነው ከዚህ ጉባኤ መካከል ቃል ያለው ሰው አለ yes ትንቢት ያለው ሰው አለ yes እጅ ያሳየኛል ሃሌሉያ ቃል ያለው ማን ነው ትንቢት ያለው ማን ነው ባይፈጸምም እንኳን ቃል ያለው ማን ነው yes እጅ ከፈል ሳንተ አሜን ትንቢት ብቻ እንዳት ከዛሬ ጀምሮ አሜን ትንቢት ይመጣ እንዳት ከዛሬ ጀምሮ ዛሬም ጌታ ይናገራል አሜን አንተ አመን አትልም አንተ እግዚአብሔር ሰው
ዛሬም ጌታ ይናገር አሜን ዛሬም ጌታ ይናገር አሜን ዛሬም ጌታ ይናገር ይናገር በደረቀ ቦታ ላይ አሁንም ይናገር አሜን እንዲህ ይሆናል ለረጅም አመት ሰምታችኋል ዛሬ ማታግኝ ይፈጸማል አሜን ዛሬ ማታግኝ ይፈጸማል አሜን ስለ አባቴ ይፈጸማል ስለ እናቴ ይፈጸማል ስለ ማህፀንሽ ይፈጸማል ስለ ወንድሞችሽ ይፈጸማል አሜን አሁንም ይፈጸማል አሜን ኢየሱስ ጌታ ነው አሜን ቀጣይ ሳምንት እሁድ ቀን ቀጣይ 15 ቀን እዚ ቦታ ቆማችሁ እንዴ ትላላችሁ መስማቱን በጆሮ ሰምቼ ነበር መስማቱን በጆሮ ሰምቼ ነበር አሁን ግን በአይኔ አየሁ አሜን ኢየሱስ ጌታ ነው አሜን ሳትሞት በህይወት ያለ የሰማሁት ሁሉ ይፈጸማል አሜን የሰማሹ ይፈጸማል አሜን የሰማሹ ይፈጸማል አሜን ነገር ግን ሁሉ ይፈጸማል ሁሉ ይፈጸማል ሁሉ ይፈጸማል ሁሉ ይፈጸማል አሜን አትሉማ አሜን ስለ እናት ይፈጸማል ስለ አባት ይፈጸማል ስለ ራእይ ይፈጸማል ስለ ቸርች ይፈጸማል ስለ ማህፀን ይፈጸማል ጤናችሁ ይፈጸማል አሜን እስኪ ነገር ሁሉ ይፈጸማል እስኪ ነገር ሁሉ ይፈጸማል ሃሌሉያ አሜን ሁሉን ታደርግ ዘንድ ሁሉን ታደርግ ዘንድ ቻይንደሆንክ ሁሉን ታደርግ ዘንድ ቻይንደሆንክ ሐሳብ ይከለከል ዘንድ ከቶ እንደማይቻል ልጸልላችሁ ወይ አሜን ከዛሬ ማታ ጀምሮ አጋንንቶች አይችሉም አሜን አይዛቦች አይችሉም አሜን በሰቦች አይችሉም አሜን እንትና አይችሉም አሜን አፍ ያለው አይችሉም አሜን ስልጣን ያለው አይችሉም ዘመድ ያለው አይችሉም አሜን በፊት የተከፈተ በር ሰጥቻለሁ አሜን ማንንም ልዘጋው አይችልም አሜን እሺ የኔ በር አይዘጋም እሺ የኔ ጉዳይ አይዘጋም እሺ እና አይዘጋም መሰለኝ አይዘጋም እሺ እና አይዘጋም መሰለኝ አይዘጋም አሜን አትሉማ አሜን ሁለት እጅ ከፈርክ yes ሁለት እጅ ከፈርክ አባቴ እግዚአብሔር ሆይ እንደተናገርከኝ በጉባኤ ፍት ቆም ያለው አደርጋለሁ ብለሃል አሜን ለሴትና ለወንድ ባሪዎች ዛሬ ማታ ያልታሰበ ቋጥረ ሁሉ እስከዛሬ በህይወታችሁ ድንጋይ የሆነባችሁ ጉዳይ ሁሉ አሁን ይፈታ አሜን አሁን ሰላማችሁ ይመለስ አሜን አሁን አዋጅ ይገልበጥ አሜን አሁን ድንጋይ ይሰባበር አሜን አሁን ክፋት ዝም ይበል አሜን መልካም ጉዳይ ሆነላችሁ አሜን በኢየሱስ ሆነላችሁ አሜን